تسمع بولد بس قدوس هارون لك آمين. تسمع بولد بس قدوس هارون لك آمين. سيفا سلاسي دام راكور من بابو رون بس قدوس سمان نارلو مت ልዩ በሆነ ስጦታ ስለሰጠኝ ጸጋና ቁጥሩ የሌለውን ቸርነቱና በረከቱን በእኔ ላይ አበዛ። እግዚአብሔር ምስጋና ይቀርባሉ። አቤቱ እምነቴ በአንተ ላይ ነው። ቤቱ ጠብቀኝ እንጂ አትጣለኝ። አንተን ተስፋ አድርጌ ያለው ነው። አንተ ተስፋ የሚያደርጉት ሁሉ ጥላቸውምና፣ አቤቱ ድካሜነቴንና ውርደቴን ተመልከተ። በደሌና ኃጢአቴን ቅርበል። አቤቱ ፍቃድህን ፈጽም ዘንድ በቀናችን በጎዳና ምራኝ። ፍላጎቴን አሟላልኝ። አቤቱ ከጠላቶቼና በእኔ ላይም ተንኮልን ከሚያስቡ ሁሉ አድነኝ። ሰይጣንና ስራዎቹን ሁሉ ከኔ ያርቅ። አቤቱ ፍጹም ንስሐን ስጠኝ። ኃጢአቴንም አስተስርይልኝ። ዳግም በምትመጣበት ጊዜም ይቅር በለኝ። በጎ ነገር ካልሰሩ በስተቀር የሰራዊት ብዛት ወይም ገንዘብና ልጅ አይጠቅሙም እንደማይጠቅሙ አውቃለሁና። አቤቱ በችግሬ ጊዜ ፈጥነ ድረስልኝ፣ አድነኝም። አብርሃምና ልጆቹን በረከት በእኔ ላይ እንዳሳደርህ አቤቱ በማዕልትና በሌሊት በጠዋትና በማታ ከዕለት ሀኬት ሰውረኝ። ከአመፀኛ ከተንኮለኛ ሰው አድነኝ። አቤቱ ልቦናዬም ከክፉ ሀሳብ ንጹህ አድርግልኝና በቅድስት ጥምቀት ከተጠመቁ ልጆች ጻድቃን ጋር አንድ አድርገኝ። አቤቱ በእኔ ላይም ባመጣኸው ችግር ነገር ማለትም ረሃብ ወይም ጥጋብ ወይም ደዌ፣ ደስታ ወይም ሐዘን የመሳሰሉትን ሁሉ አንተን ፈጽሜ አመሰግናለሁ። አቤቱ ፈጣሪ እግዚአብሔር ሆይ ፊትህን ከኔ አትመልስ፣ ቸርነትህንም ከላይ አታርቅ። አቤቱ አምላኬ ሆይ ከገሃነመ እሳት አድነኝ። አቤቱ ፍቃድህንም በቅዱሳኖች ላይም እንደሆነ ሁሉ እናትና አባቴንም ይቅር በላቸው ቅጥላቸው ዘንድ ፍቃድህን ይሁን ፍቃድ ይሁን ሁሉ ይቻልሃልና። ለጌትነትም ፍጹም ምስጋና አቅርባለሁ፣ ይገባሃል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ ፍጹም አካሉ ሶስት ሲሆን በባህሪ አንድ አምላክ ነው። ሶስት የብርሃን አማድ በመጠን ወይም በባህሪ ግን አንድ ነው። ሶስት የመባህር ግድታ ወይም ነጎድጓድ ወይ ነገር ግን አንድ በአንድ ድምፅ ግርማ የተጠቃለለ ነው። ሶስት እሳት ወይም ባህሪ ነገር ግን አንድ ብርሃን ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። የሙቀት ባህሪያቸው ግን አንድ ነው። አብ ነድ ነው፣ ወልድ ነድ ነው፣ መንፈስ ቅዱስም ነድ ነው። የብርሃን ነጸብራቃቸው ግን አንድ ነው። አብ ፍም ነው፣ ወልድ ፍም ነው፣ መንፈስ ቅዱስም ፍም ነው። የግለት ባህሪያቸው ግን አንድ ነው። አብ ነበልባል ነው፣ ወልድ ነበልባል ነው፣ መንፈስ ቅዱስም ነበልባል ነው። ብርሃናቸው ግን አንድ ነው። ለዘላለሙ ፈጽሞ የማይደርቅና የማይጎደሉ ቸርነታቸው ባህሪና ይቅርታቸው ምንጭ አንድ ነው። የገዥነታቸውም ስልጣን አንድ የሆነ ሶስት ልዑላን ገዢዎች ናቸው። የትዕግስታቸው የትእዛዛቸውን ባህሪ አንድ የሆነ ሶስት ጌቶች ናቸው። ሶስት ገጽ አንድ አመለካከት ባህሪ ወይም ባህሪ ናቸው። ሶስት አካል አንድ አምሳል ናቸው። ሶስት ነገስታት አንድ አገዛዝ ናቸው። በመንግስታቸውም ጊዜ ገደብ የለው ወይም ፈረቃ የለውም። ስልጣናቸውና ጌትነታቸው ክብር አንድ ነው እንጂ ይህም በዚያ ሀሳብ የሚከበርበት ገንዘብ ወልድ ይከበራል። እነሆ አብ በሚከበርበት ገንዘብ ወልድ ይከበራል፣ መንፈስ ቅዱስም ይከበራል። ወልድም ቢከበርበት ገንዘብ አብ ይከበራል፣ መንፈስ ቅዱስም ይከበራል። እንዲሁም መንፈስ ቅዱስም ቢከበርበት ገንዘብ አብ ይከበራል፣ ወልድም ይከበራል። በቅዱስ መጽሐፍ ወልድንም የሚያከብሩት ሁሉ እንደዚሁ አብን ያከብሩታል። ወልድን የማያከብረው ግን የላከው አብን አያከብረውም አላከበረውም ተብሎ ተጽፏልና። ሃይማኖት ከእግዚአብሔር ዘንድ ትታሰባል፣ በወልድ ትዘጋጃለች፣ መንፈስ ቅዱስም ትፈጸማለች። በቅድስት ስላሴ እምነት ጸንቶ መሰረት ትጸናለች። የቅድስት ስላሴ እምነት ሃይማኖት መጨረሻ ናት። ይህም ስላሴን ሶስትነት የሚክድ ስላሴ መዓት በላዩ ላይ ያወርዱበታል። በስላሴ የሚያምን ግን ጽኑ የስላሴንም ተስፋ ያገኛል። የስላሴ እምነት መግቢያ በር ወልድ ዋሕድ ብሎ ማመን ነው።
በቅዱስ ወንጌል በወልድ ያመነ የዘላለም ሕይወት አለው ተብሎ እንደተጻፈ ወልድን የካደ አብንም ወይም መንፈስ ቅዱስንም የካደ ማለት ነው። በዓለም ሁሉ ሕይወት የሆነን ዘንድ አንድነቱ ከሱ ሳይለይ አካላዊ ቃሉን በላከ በአብ አምናለሁ። ከአባቱ አንድነት ወይም አጠገብ ሳይለይ ዓለምን ሁሉ ለማዳን በተላከ በወልድ አምናለሁ። ዓለምን በመላ ይቀድሳት ዘንድ ከአብ በወጣ ከወልድ በተገኘው በመንፈስ ቅዱስም አምናለሁ። እነሆም እሱም ጵራቅሊጦስ የንጽህናና የቅድስና መንፈስ ነው። ጵራቅሊጦስ የስጦታ ምንጭ ነው። ጵራቅሊጦስ ተቀድቶ የሚጠጣ የእውቀት መጠጥ ነው። ጵራቅሊጦስ እድፍን የሚያነጻ ውሃንም የሚቀድስ ነው። ጵራቅሊጦስ ሃይማኖት አልጫነትን የሚያጣፍጥ የልቡና ጨው ነው። ጵራቅሊጦስ በጨለማ ላሉ የሚያበራ የይቅርታ ብርሃን ነው። ጵራቅሊጦስ በምስጢር ቁርባን ላይ ምረብ በምስጢር ቁርባን ላይ ምረብ ጻዕዳ መለኮታዊ ርግብ ነው። ጵራቅሊጦስ የይሁዳ ኮረብቶችን የጽዮን አዳራሽ የሚጠጡት የእሳት ጎርፍ ወይም ፈሳሽ ነው። ጵራቅሊጦስ ድንጋዮችን የሚፈረካክስ የእሳት መዶሻ ነው። ጵራቅሊጦስ አሸናፊ የሆነ ለሰማዕታት መመኪያ የተመሳሰሉ የተሰሩትንም የሚጠግን ነው። ጵራቅሊጦስ ፍጹም የከበረ የአብና የወልድ የባህሪ ሕይወት ነው። ጵራቅሊጦስ መጉደል ወይም መጨመር ሳይኖርበት በሕልውናው አምላክ ነው። ጵራቅሊጦስ እንደ አብና እንደ ወልድ በሰማያት በምድርም ሁሉ ላይ መንግስቱ የሞላ ነው። ጵራቅሊጦስ የማይዳስስ የእሳት ነበልባል ነው። ጵራቅሊጦስ የነፍስና የስጋ ጽንህ ነው። ጵራቅሊጦስ የወርቅ ሐር ግምጃ፣ ቅዱሳን ጌጣቸው ልብስ ነው። ጵራቅሊጦስ የጻድቃን ባለሟልነታቸው የራስ ወርቅ ነው። ጵራቅሊጦስ ምስራች በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስር ትንቢት ነው። ጵራቅሊጦስ በጽዮን አደባባይ በቶማስ ላይ በቅዱስ ነቢይ ፊት የበራ ነው። ጵራቅሊጦስ አዲስ ወንጌልን ያስተምር ዘንድ ጳውሎስን የጠቀሰ የሕይወት መብረቅ ነው። ጵራቅሊጦስ የወይን ጠጅ ሳይጠጡ ያሰከረ ነው። ጵራቅሊጦስ ሐዋርያትን በሀገሩ ሁሉ ቋንቋ ያናገረ ነው። ጵራቅሊጦስ ቅድስት ስለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅዱስ ቅድመ ዓለም ለነበረ ፍጹም አንድነቱ ለሱ ስግደት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። በነቢያት አንደበት የወልድን መምጣት መነገርና በአሸናፊው በእግዚአብሔር ቀኝ ባለ በጌትነቱ ዙፋን ሳይለይ ወደዚህም ዓለም መላኩንና አምናለሁ ያለ ዘርዓ ብእሲ ቅድስት ድንግል ማርያም ማኅፀን ማደሩንም አምናለሁ። ከላይ ሳይጎድል ማኅተመ ድንግልናዋ ሳይለወጥ በማይመረመር ድንቅ ምስጢር ተወለደችው። ያለመጨመርም ወይም ያለመጉደል ሥጋ ከመለኮት ጋራ ፍጹም እንደተዋሃደ አምናለሁ። በተሰወሩ የተሰወረ እሱ በሥጋ መገለጹንም አምናለሁ። እሱ የቅዱሳን መገኛ ምንጭ ሲሆን እንደ ኃጥአን ጥምቀቱን በውሃ አደረገ። ይህም የሃይማኖት ፍጹም ልቦናዬ አምኜ በዮርዳኖስን ባህር በተገለጠው ሦስትነቱ አመልካለሁ። ቅዱስ ወንጌል እንደተናገረ እንዲህ ሲል ጌታ ኢየሱስ ከተጠመቀ በኋላ ከባህሩ ወጣ፣ ሰማይም ተከፈተ። በዚህም ጊዜ በነጭ ርግብ አምሳል መንፈስ ቅዱስ ወርዶ በራሱ ላይ ተቀመጠ። እነሆ አብ ስለ ልጁ እንዲህ ሲል መሰከረ፣ ይህም የሚወደው ልጄ ነው፣ ስለሆነም እሱ የምነግራችሁን ስሙት አለ። እንግዲህም የዚህ የሥላሴ የማይከፈል የማይለይ መለኮት እነሆ ተገለጸ። ሥላሴን አንድ ገጽ ነው የሚሉ የርጉም የሰባልዮስ ልጆች ይፈሩ ይዋረዱ። ወልድ በደብረ ታቦር ተራራ ላይ መልኩ እንደተለወጠና ፊቱም እንደ መብረቅ ብርሃን በበራ ጊዜ ዳግመኛም ይህ ሦስትነቱ ታወቀ፣ ተረዳ። እነሆ በሁለት መላእክቶች
እነሆ በሁለት መልእክተኞች ነቢያትና በሦስቱም ሰባኪያን ወንጌል ሰባኪያን ሐዋርያቶች ፊት ልብስ አጣቢ እንዲህ አድርጎ ሊያነጻው በማይችል ሁኔታ ልብሱ እንደ መብረቅ ብልጭታ አንጸባርቋልና። በዚያም ጊዜ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። አብም እውነት ምስክር በመሆን ሰዎች እስኪሰሙ ድረስ እሱ ወልድ አባት ወይ ልጅህን አክብረው ባለው ጊዜ እንደ ቀድሞ ልጁን አከበረው። ከዚህም በኋላ ቅድመ ዓለም ከኔ ዘንድ ባለ ክብር ዛሬም አከብረሃለሁ የሚል ቃል ከደመና መጣ። በዚያም የነበሩ ወይም የቆሙ ሰዎች ሰምተው ነጎድጓድ ነው ተባባሉ። መልአክም ነው የተነጋገረው ያሉም አሉ። የሥላሴ አንድ አምላክ መሆን በዚህም ግብር ታወቀ፣ ተረዳ። የኦርቶዶክስ ሃይማኖት ስርዓት በዚህም የሥላሴ አርያ መሰረት ሥላሴ የክርስቲያን ጥንታዊ የሃይማኖታቸው ማረጋገጫ የብርሃን ማህተም ነው። ሥላሴ ከዘመናትና ከአዝማናት በፊት አሉ። ሥላሴ ዓለምን አዳምን በመፍጠራቸው ሶስትነታቸው ታወቀ። ሥላሴ የሰናዖርን ሰዎች ቋንቋ መለያየታቸው ሶስትነታቸው ታወቀ። ሥላሴ ሶስትነትና አንድነት በአብርሃም ቤት ታወቀ። የሥላሴ ሶስትነታቸውም በዮርዳኖስ ታወቀ። የሥላሴ ሶስትነት በታቦር ተራራ ላይ ታወቀ። በዚህም በቅድስት ሥላሴ እምነት ልዩ ሶስት የሚሆን እሱ የቸርነት በሩን ይከፍትልን ዘንድ ኃጥእም ይሆን እኔ ማጸናለሁ። ነፍስና ስጋችንንም አደራ እናስጠብቃለን። ሥላሴ የአዲስ ስርዓት ዘመን ከመመስረቱ በፊት በብሉይ ዘመን ሕግ የታወቀ ነው። ስለዚህም ከነቢያት ወገን የፈጠረህና ያጸና እሱ አብ ነው ሲሉ የተናገሩ አሉ። ስለ ወልድም ሕፃን ተወለደልን፣ ወልድም ለኩነተ ሥጋ ተሰጠን በማለት የተናገሩ አሉ። ዳግመኛም ስለ መንፈስ ቅዱስም ቅዱስ መንፈስ በጽድቅ ጎዳና ይምራኝ ሲሉ የተናገሩ አሉ። እነሆ ይህ የሥላሴ ስም ቅድመ ዓለም እንደነበረና ሥላሴ ለዘላለም የሚኖር መሆኑ ታወቀ፣ ተረዳ። አብ ስም ከፀሐይ ፍጥረት በፊት የነበረ ነው። የወልድም ስም ከፀሐይ መገኘት በፊት የነበረ ነው። የመንፈስ ቅዱስም ስም ከፀሐይ ተፈጥሮ በፊት የነበረ ነው። ከፍጥረተ ፀሐይ በፊት ስሙ የነበረ እሱ የነበረ ነው ተብሎ በነቢያት ተነግሯልና፣ ይህም ግሩም የሆነ የሥላሴ ስም ለታመኑ የሕይወት መታወቂያ ማህተም ነው። ለዝንጎች ግን ጥፋታቸው ቁልፍ ነው። ይህም ግሩም የሆነ የሥላሴ ስም የሕሙማንን መፈወሻ፣ የክፉዎች አጋንንት ማባረሪያ ነው። ይህም ግሩም የሆነ የሥላሴ ስም የአስማተኞችንም ወይም የጠንቋዮችንም ጥበብ የሚያጠፋና የሟርተኞችንም መርዝ የሚያበርስ የሚያከሽፍ ወይም የሚያከሽፍ ነው። ይህም ግሩም የሆነ የሥላሴ ስም የበሽተኞች መድኃኒት፣ የሙታንም ትንሣኤያቸው ነው። ይህም ግሩም የሆነ የሥላሴ ስም አሸናፊ የሆኑ የሰማዕታት ገድላቸው ሞገስ፣ የብሩካንም ጻድቃን ጸሎታቸው የመልካም መዓዛ ሽታ ነው። ይህም ግሩም የሆነ የሥላሴ ስም የረከሱትን የሚቀድሳቸው የተዳደፉትንም የሚያነጻቸው ነው። ይህም ግሩም የሆነ የሥላሴ ስም እንደ መጎናጸፊያ ያጎናጸፈዋለሁ፣ ከእንቁም እንደተሰራ እንደ ራስ ወርቅም ይቀዳጀዋለሁ። በዚህም ግሩም በሆነ በሥላሴ ስም እታምናለሁ፣ በመጎንበስም እሰግዳለሁ። እስከ ስግደት ይገባሃል። ለዚህም ግሩም አስፈሪና አስደንጋጭም በሆነ ለሥላሴ ስም ፊቱ ተንበርክኬ በደስታ እሰግዳለሁ። ሰግለከ ቅዱሳን ባካሉበት ያገቡኝ ዘንድ በዚህም ግሩም በሚሆን በሥላሴ ስም እማጸናለሁ። ነፍስና ስጋዬንም እማጸናለሁ። ይህችውም ለዘላለሙ የጽዮን ብርሃን የሚበራባት ምበረ ሰማያዊት አዳራሽ ነች። ቅርታቸውና ብትሬታቸው ወዳጃቸው ወደ እግዚአብሔር ወደ ሚካኤል ሳሌ ማርያም እስካለ ማርያም ጋር ለዘላለሙ ይኑር አሜን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወይ
ለዚህ ጸሎታችንን ተቀበል። ይቅርታህን አድለን ቅድስት መድኃኔዓለም ኢየሱስ ክርስቶስ ሆይ አንተ ይቅር በለን። አብ ወልድ መንፈስ ቅዱስ ሆይ አገራችን ኢትዮጵያን አንተ ሰላም አለ። እግዚአብሔር ኢየሱስ የሚያባል እርስ በርስ የሚያባለውን ክፉ ጠላታችን ዲያብሎስ እናንተ የሰረበን ቅዱስ መድኃኔዓለም ኢየሱስ ክርስቶስ ሆይ አቤቱ ሀገሬን ሕዝቤን አንተ አድናቸው ተጠብቃቸው። ያዘኑትን ማጽናና የሞቱትን ነፍስ ማር። እግዚአብሔር አባቴ ሆይ አንተ ባክ በሀዘን የተጨነቁትን አንተ ማራቸው፣ አንተ ይቅር በላቸው። እኛም ህዝቦችን አንተ ጠብቀን ነው ፍቅር ስጠን። ቅዱስ መድኃኔዓለም አባት ሆይ አንተ የይቅርታና የምሕረት አምላክ ነህና በይቅርታና በምሕረት ይጎብኘን። የኔ ኃጢአተኛውን ጸሎት ሰምተ እግዚአብሔር አብ ሆይ እባክህ ህዝቤን አንተ ጠብቅልኝ፣ አንተ ማርልኝ፣ የታመሙትን ማርልኝ፣ የሞቱትንም በተለያየ ቦታ የሞቱትንም አንተ ምሕረት አድርግልኝ፣ ለክፎቹም ልብ ስጣቸው። ቅዱስ እግዚአብሔር ሆይ አባቴ መድኃኒቴ ኢየሱስ ክርስቶስ ሆይ እባክህ ይቅር በለኝ። እኔ በደለኛ ነኝ፣ ኃጢአተኛ ነኝ። አንተ ስለምን አባቴ በትሁት ልቦና ሆኜ ነው አባቴ ይቅር በለኝ። እባክህ አንተ ታውቃለህ ልቤን አንተ ታውቃለህ፣ ኩላሊቴን አንተ ትመረምራለህ። ይቅር በለኝ ጌታ ኢየሱስ ክርስቶስ ሆይ አቤቱ ህዝቤን አድን፣ አቤቱ ህዝቤን አድን። አቤቱ ቅዱስ መድኃኔዓለም ኢየሱስ ክርስቶስ ሆይ አቤቱ የተለያየ ንትርክ ጭቅጭቅ እግዚአብሔር ሆይ ያጋንንት መጫወቻ አታድርገን። ቅዱስ እግዚአብሔር አንተ ይቅር በለን ማረን። በቃ ፈጣሪ ሆይ አንተ የምሕረት ጌታ ነህ እና በምሕረት ማረን፣ በይቅርታ ይቅር በለን። አሜን። ሁነት በሰማያት አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ ሁላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ ስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ደስ ይበልሽ፣ እግዚአብሔር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። አቤቱ ቅዱስ አባቴ ሆይ ከሆነ ማረን፣ ይቅርታና ምሕረት ያድለን አሜን። ተአምር ይቅርታቸውና አብትረታቸው ከወዳጃቸው ገብር እግዚአብሔር ሁለቱ ሚካኤል ቅዱሳን ማርያም ስቃለ ማርያም በትረ ማርያም ከሁሉም ህዝበ ክርስቲያን ጋር ለሁላችንም ለሀገሬም ለኢትዮጵያም ሁሉ ጋር ይሁን አሜን። ስሉስ ቅዱስ ያደረጉት ተአምር ይሄ ነው። የሃይማኖትን ህግ እየደነገጉ ልም 318 ሊቃውንት ሊቃነ ጳጳሳት ሃይማኖት ጉዳይ ከካህዱ አሪዮስ ጋራ ክርክር የመጀመረው ጊዜ እነሆ ስላሴ በድን በአንድነት ከክቡራን ክቡራን ከሚሆኑ ሊቃውንቶች ስብሰባ መካከል ተገኙ ተቀመጡ። ከዚያም በኋላ ከሃዲው አሪዮስ 318 ሊቃውንት ወልድ ኮን ቅድመ ዓለም ከአብና ከመንፈስ ቅዱስ ጋራም አልነበረም አላቸው። 318ቱም ሊቃውንትም ህግ ተላላፊውና ከሃዲው አሪዮስ ወይ ስለዚህ ነገር የምንሰጥህንም መልስ በጸጥታ አድምጥ አሉት። ወልድስ ያለምንም ጉለትና ልዩነት ከአብና ከመንፈስ ቅዱስ ጋር አንድ ነው። አብ በህልውናው አምላክ ሲሆን በደላችን ይቅር ይለን ዘንድ አንድ ልጁን ላከልን። ወልድም በህልውናው አምላክ ሲሆን ስለኛ እንደ የዋ በግ ተሰዋለን። ቅዱስ ስጋውን ክቡር ደሙንም ሰጠን። ስጋው የህይወት መብል ደሙም የህይወት መጠጥ ነው። በእውነት በእውነት አሉት። አሪዮስም ልህን ሊቃውንት ወዳጆቼ፣ ወንድሞቼ ሆይ ትሰሙኝ እንዲሆን ልንገራችሁ አላቸው። ወልድስ ከኛ የነሳው ስጋ ሩቅ ብእሲ አደረገው ወይም ሩቅ ሰው አደረገውን ከአብ ቀኝም ከመንፈስ ቅዱስም አንድነት ለይቶታልና ይህም ከቅድስት ድንግል ማርያም የለበሰው ስጋ አሞት አስጠጥቶ ለሞት አደረሰው እንጂ ለህይወት አልሆነውም አለ። ከሞተም በኋላ ከአብና ከመንፈስ ቅዱስ ጋራም ግንኙነት አላደረገም። ከእነሱ ጋራ የመንፈስ የመለኮትም አንድነት የለውምና አላቸው። 318ቱም ሊቃውንት አንተ ከሃዲ ከልብ አድምጥ፣ መንፈስ መጽሐፍ የተናገረውንም እናመጣልሃለን ወይም እናስረዳሃለን አሉት። የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ የዘላለም ህይወት የላችሁም።
ዳግመኛም ስጋዬን የህይወት መብል ነው፣ ደምም የህይወት መጠጥ ነው ብሏልና አሉት። አሪዮስ 318ቱን ሊቃውንት ስጋውና ደሙን መቼ ነው የሰጣችሁ? ከመሰቀሉ በፊት ነው ወይስ ከተሰቀለ በኋላ? ስጋውና ደሙን ሲሰጣችሁ የመጣ ከሆነስ በሱ ዙፋን ላይ ማን ተቀመጠ አላቸው። 318ቱ ሊቃውንት አሪዮስ ሆይ፣ እስጢፋኖስ በመጽሐፍ ሐሙስ ማታ ለዓርብ አጥቢያ ጌታ በወዳጁ በአልዓዛር ቤት ገብቶ ተቀምጦ በራት ላይ ሳለ ለወንድሞቹ ለሐዋርያት ኅብስቱን በስጋ ወይኑንም በደም ለውጦ ሰጣቸው ብሎ የተናገረውን አልሰማህምን? አሉት። ቄርሎስም ይህን ኅብስት የበላ ይህንም ጽዋ የጠጣ የዘላለም ሕይወት አለው ብሎ ተናገረ። ነባቤ መለኮት ጎርጎሪዎስን መለኮትን ማርያም በማጸኗ ተሸከመችው፣ እሱም ስጋ ለበሰ በማጸኗም ተወሰነ ብሏልና አሉት። ይህም ስጋ መለኮትን በመዋሃድ አባታችን አዳምን ያዳነው ነው። ዳግመኛም ሳውሮስ ይሄ ስጋ ከሞተ በኋላ ከሙታን ተለይቶ በመነሳት በክሩቤል ላይ በአባቱ ቀኝ ተቀመጠ፣ ከሱም አልተለየም ብሎ ተናገረ። በዚህም ጊዜ ጎስቋላው አርዮስ በመዘባበት ወንድሞቼ ሆይ በቀናች ሃይማኖታችሁ አምኛለሁ አላቸው። ከዚህም በኋላ ሰለስቱ ምዕት ከአንተ እንተባበር ዘንድ ቅዱስ ቁርባንን እንስራ ብለው እንደ አቤል መስዋዕት የሰመረ መስዋዕት አዘጋጁ። ይህም አርዮስ ከእነሱ ጋር ቅዳሴ ገባ። በቅዳሴውም ስነ ስርዓት ላይ ከእነሱ መካከል አንደኛው ሊቁ ዮሐንስ አፈወርቅ፣ አንዱ አብ ቅዱስ፣ አንዱ ወልድ ቅዱስ፣ አንዱ መንፈስ ቅዱስ ነው በማለት በታላቅ ቃል አሰምቶ አመሰገነ። ሌሎቹም መንፈስ ቅዱስን ላክልን ሲሉ ተሰጥኦውን መለሱ። በዚህም ጊዜ መንፈስ ቅዱስ ከሰማይ ወርዶ በመሰዊያው ቁርባን ላይ ተቀመጠ። መንፈስ ቅዱስም የአርዮስን ሕሊና መረመረ። በመረመረ ጊዜ የአርዮስ ሆድ ዕቃው ታወከ። ፈጥኖም ከቤተ መቅደስ ወጣና ወደ መጸዳጃ ክፍል ሄደ። እየተቸኮለም ሲሄድ መንፈስ ቅዱስን በሕፃን አምሳል ቆሞ አገኘውና እንዲህ ስል ጠየቀው። ሕፃኑ ልጅ ሆይ፣ አንድ ሰው በአፉ አምኖ በልቡ ቢክድ ምን ይሆናል? አለው። ሕፃኑም መንፈስ መጽሐፍ አፍም ልብም በአንድነት ይመኑ ያለውን አልሰማህምን? አለው። እንዲህም ሲባባሉ አርዮስ አንጀቱ ወጣ። በዚህ ጊዜ ከሆዱ የወጣውን አንጀቱን ለመብላት ውሾች ይጣሉበት ጀመር። ከዚህ በኋላ ሰለስቱ ምዕት የሆነውን ነገር ሰምተው ወደ እሱ መጡ። ዛሬ ይጠብቀን። ከእንደዚያ በመጡም ጊዜ በመጸዳጃው ቦታ ወድቆ ሞቶ አገኙት። እሊያም ውሾች የሆድ ዕቃውን ለመብላት በሚያገላብጡበት ጊዜ ከልቡ ውስጥ ወልደ ፍጡር የሚል ቃል ተገኘ። የኒቅያም ሰዎች ይህንንም ተአምር አይተው አደነቁ። እስከ ዛሬም ድረስ ይህችንም የቀናች የኦርቶዶክሳዊት ሃይማኖት እያስተማሩ ናቸው። ይቅርታቸውና አትሬታቸው ከወዳጃቸው ከገብረ እግዚአብሔር ጋር ሁለት ሚካኤል ኪዛነ ማርያም እስካለ ማርያም በትረ ማርያም ሁሉንም ሕዝበ ክርስቲያን ጋር ወንድሞች እህቶች ጋር ለዘላለም ይሁን። የእግዚአብሔር ቸርነት የእግዚአብሔር ምሕረት ከሁላችን ጋር ይሁን፣ አይለየን፣ ይቅር በለን ሁላችንንም። እግዚአብሔር አባት ሆይ ይህንንም ጸሎት የሚሰሙትን እግዚአብሔር አንተ የመላክ ጸሎት የመላክ መላክ የምልጃ ጸሎት ጸሎታቸውን ወይም ደግሞ ዝማሬ መላእክትን ወይም ደግሞ ይቅርታን አሰማቸው። ቅዱስ መድኃኒዓለም ኢየሱስ ክርስቶስ ሆይ እኔ ድሃውን የደከመውን የሚጸልየውን ጸሎት እግዚአብሔር ሆይ ለወንድሞቼ ለእህቶቼ አንተ ምሕረት ታመጣ ዘንድ እለምናለሁ። ለሀገሬም ሕዝብ ሰላምን አምጣ።
ሀገሬ ኢትዮጵያ ሰላም አደረገልኝ። ቅዱስ መድኃኔዓለም ኢየሱስ ክርስቶስ የተነሱ ከቦይ ሰዎች ልቦና ስታቸው ልቦናቸው ማለሳቸው ፈጣሪ አንተ ይቻልሃልና ለአንተ የማይቻለ ነገር የለም። ቅዱስ መድኃኔዓለም ኢየሱስ ክርስቶስ ሆይ አንተ ይቅርታና የምሕረት አምላክ ነህና ይቅር በለን፣ አንተ ማረን። የሰራነውም ኃጢአት እግዚአብሔር ሆይ ይቅር በለን፣ ኃጢአታችንም ነው እንዲያደርግ እናንተ ይቅር በለን፣ አንተ ማረን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በቤታችን ቅድስት ድንግል ማርያም በመላኩ ቅዱስ ቤት ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት እንለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ቅዱስ መድኃኒዓለም ኢየሱስ ክርስቶስ አንተ ይቅር በለን፣ አንተ ማረን፣ አንተ ፈውሰን፣ በይቅርታና ምሕረት ጎብኘን፣ ጸሎታችንን ተቀበል። አቤቱ ፈጣሪ አባቴ ሕዝቤን አገሬን ሰላም አድርግልኝ። ቅዱስ መድኃኒዓለም ኢየሱስ ክርስቶስ ሕብረት ማረኝ፣ ይቅር በለኝ አባቴ፣ ፈጣሪ አባቴ ወይ ይቅር በለኝ ጌታ ማረን። እባክህ እባክህ ሁሌ ሀገሬን ያስብ ዘንድ ልብ ህዝባችንን እናስብ ዘንድ ፈቃድህ ይሁን ጌታ ኢየሱስ ክርስቶስ ሆይ፣ የማይሆን ነገር ጊዜያችንን እንዳናጥፋ አንተን እያመሰገን አንተን መማፀን እንማፀን እንድናለን ነው። ቅዱስ መድኃኒዓለም ኢየሱስ ክርስቶስ አንተ ይቅር በለን ፈጣሪ ሆይ፣ ይቅርታና ምሕረትን አድለን አሜን። አቤቱ ቅዱስ ሩፋኤል ሆይ ይህችን ሰዓት አንተ ጠብቀ ባርከ ስጠን፣ ይቅር በለን። ቅዱስ መድኃኒዓለም ኢየሱስ ክርስቶስ ሆይ ቅዱስ ሩፋኤልን ምልጃ ተቀብለ ጸሎታችንን አሳረግልን፣ ተቀበለን፣ ይቅር በለን፣ ማረን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሩፋኤል ጸሎት መልክአ ሩፋኤል ተፈጥሮ ከቅዱስ ሩፋኤል በሌት ውል ተከናውኖ ሲሆን የተፈጥሮ ሰላም ላል አስቀድሞ ከነፋስና ከእሳት የተቀነባበረው የተፈጥሮ ባህሪም ሰላም ላል ቅዱስ ሩፋኤል ወይ ሶስቱ ነገደ መላእክት አለቃ ሁሉ ንጉድጓድ ዮሐንስ እንደተናገሩ ዳግመኛ የወላድ ማስሮን ስልጣን ተሰጥተዋል። ለዝክረ ስምከ ቅዱስ ሩፋኤል በአምላክ አንደበት የአዳም ስም ከመሰየ አስቀድሞ ልጠራ ስም አጠራሪ ሰላም ላለው ቅዱስ ሩፋኤል ሰላምን የሚያስገኝ መንፈስ ቅዱስ አእምሮ ደግመ ደጋግመ ሳትቅብኝ የጠፈ ድሩ ቢሆንም አምላካዊ ጥበብን ግለጽ። ለሰብተር እስከ ቅዱስ ሩፋኤል በአምላካዊ ጥበብ ለተፈጠረ ሰብተር ሰላም ላለ በስነ መልክ ሆኖ ለተፈጠረ ራስም ሰላም ላለ ቅዱስ ሩፋኤል የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም ነህና መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበት ቦታ አለ በሽተኛዋ ሴት ከህመሟ ትፈወሳለች። ዓይነ ስውሩም ሰው ፍጹም ብርሃን ይሰጠዋል። ለገጽ ከቅዱስ ሩፋኤል ቅዱስ ሩፋኤል ሆይ እግዚአብሔር አሳምሮ ላነሳው ገጽታ ሰላም ነው። የፊቱ ቦቱ ተመሳሳይ ሆኖ ለሚታይ ቀናብርትም ሰላም ነው። ቅዱስ ሩፋኤል ወይ የነፍሳችንም ጠላት በሌሊት ታስተነካክለው ዘንድ በጥፋትም ገጀመ ቆራጥ የተጥሮ ዘንድ የተላደው ጎመንትን አታቋርጥብን ላይንት ከቅዱስ ሩፋኤል አስተዛጅ ለሆኑ አይኖች ሰላም እንላለን። ደመና ደሚሰሙ ችግረኛን ጥሪ ለሚቀበሉ ጆሮችም ሰላም እንላለን። ቅዱስ ሩፋኤል ረቂቅ የህይወት መልአክ እንደመሆኑ ሁሉ አቤቱ በየጊዜው ኃጢአታችን እሾህ አቃጥለህ አጥፋልን። አንተ የሚያቃጥል የእሳት ነበልባል ነህና ለመላእክት ቅዱስ ሩፋኤል እግራቸው የእሳት ነበልባል ለሆኑ ጉንጮች ሰላም ነው። የቁርታ ሱት ማዛ መሳ አኩሎም አፍንጮችም ሰላም ላለ ቅዱስ ሩፋኤል ወይ በኮረብታ በታች በሰንሰለት ያሰርከው ከክብር ይልቅ አሳርን የመረጠ ከጠላቴ ዲያብሎስ የተነሳ ተፍገምግመን ከጠላታችን ዲያብሎስ የተነሳ ተፍገምግመን ከጥፋለ እንዳንበቅ ድጋፍ ነው። አሜን። ለከናፍር ከቅዱስ ሩፋኤል የፈጣሪ ምስጋና ለማያቋርጡ ከናፍሮች ሰላም እንላለን። የቅዱስ ሥላሴ ምስጢር በማነቅ ለሚያመሰግን አፍም ሰላም እንላለን። ቅዱስ ሩፋኤል መንፈስ ረቂቅ መንፈስና የህይወት መልአክ አንተ ነህና የተጣራ ደስታ የወይንና የአማረ ህይወት ህብስት ለእኛ ለአገልጋዮች ጊዜ መግበን። ለአስናን ከቅዱስ ሩፋኤል አስደናቂ ነገሩ ማለ ሆኑ መላካዊ ጡቶች ሰላም እንላለን። የአማረ መለኮት ያለመሆን አንደበትም ሰላም እንላለን። ቅዱስ ሩፋኤል ረቂቅ ቅዱስ ሩፋኤል ወይ ተፈጥሮውን ስጋና ደግሞ ያልተቀላቀለው ረቂቅ መልአክ ነህና የእርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀን እኛ ደካማ ልጆች በአንተ ኃይል በጣጥሰን
እንጥለው ዘንድ ኃይልን አሳድርብን። አሜን። ለቃለ ከእግዚአብሔር ፈይለ ከመብረቅ ኑር ጓዳማ ለሆነው ቃል ሰላም እንላለን። ለቅኝ መንፈስ ትንፋስ ለሆነ ትንፋስ ሰላም እንላለን። ቅዱስ ፈይለ እውነተኛ መልአክ ሐዋርያ ስሙ ተባለ ጥሩ ምንጩ በተጠንቀቅ ይጠባበቀዋልና ከላይ እጅግ ምጡቅ ሆነ መኖሪያ ፈጥነ ወስደኛ እና ናና ለጉሬ ከቅዱስ ፈይለ የድምፅ ጉርምታ ለሚያስደነግጥ ጉሮሮ ሰላም እንላለን። ሰላም እንላለን። ቅዱስ ሩፋኤል ወይ ከትጉሃን መላእክት ወገን አንዱ እንደ አንተ እንደመሆኑ መጠን አቤቱ የትእዛዝ ጠላታችን ይነድፍ ዘንድ የጋለ ፍላጻው ጠላታችን ላይ እንጣጠርበት። ለመታከፍት ገጽ ፋይል የማይናወቁ ሰታ ለሙ ትከሾች ሰላም እንላለን። አምሮ ተሳግሎ በጀርባ ላይ በተንሰራፉ ክንፎችም ሰላም እንላለን። ቅዱስ ሩፋኤል ፍላጎትም ሁሉ በትክክል የምትፈጽምና የምታሟላ ነ ስለዚህም ከጽኑ ሃይማኖት ጋር በጎ ምግባርን ገንዘብ አድርግልን። በፍቅርም የተጠመድንና ሰፊ አእምሮ እውቀትን አሳድርብን። አሜን። ዘዘባነ ከቅዱስ ፋይደ ነበልባላዊ ምግቡና ጸካ ተቆና ጽፈ ዘባን ሰላም ጥበብ ገኛ ልምና እንግዳህም ሰላም እንላለን። ቅዱስ ፋይደ የረዳትነትን ሴፍ ታጥቀ የታዳጊነትን ጋሻ መክተ ጠላታችን ዲያብሎስን ትበቀልልን ዘንድ በፍጹም ልመና እንለምናሃለን። ለእጽነ ከቅዱስ ፋይደ ወይም እንደሚያቃጥል ነበልባላዊ ህጽን ሰላም እንላለን። መሬት ነው ተፈጥሮ ባሪ የሌላቸው እጆችም ሰላም እንላለን። ቅዱስ ሩፋኤል መንፈሳዊ ሕክምናና ደዌ ያጣ እንዳያሰቃይ ፍቱን መድኃኒትን ቀብተህ አድነን፣ ከትሬም ተሳታፊ አድርገን። አሜን። ለመዛሬ ከቅዱስ ሩፋኤል ጠላት ዲያብሎስን ለማጥፋት ተጠናከረ ኩማ ሰላም እንላለን። ለጸቡ ተባባሪ ለመሆን ላልተለየ ውርችም ሰላም እንላለን። ቅዱስ ሩፋኤል አንተ ድልን የተጎናጸፍ የአሸናፊዎች አሸናፊ ነህ። ለዚህም የጦቢትን ዓይን በሰው ትመስል እንደፈወስከው ሁሉ የሰውነታችንን ሰውነት ከደዌ ያጣ ፈውሰን፣ በሌሊቱን ቅባ መድኃኒት ፈትነህ ቀባት። አሜን። ላይንተ ከቅዱስ ፋይለ ክቡር ለሚሆን መላካዊ ክንድ ሰላም እንላለን። በከንቱ ለማይዘረጋው መዳፍን ሰላም እንላለን። ቅዱስ ፋይለ የአምላካዊ ምስጢር ቅዳሴ ቀዳሽ አንተነ ከመወረዱ በፊት በተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በምንነሳበት ጊዜ ሁልጊዜ ጠዋትና ማታ ከክብረ ክብረን አሳትፈን። አሜን። ላይንተ ከቅዱስ ፋይለ ቅዱስ ፋይለ ጦቢትን ዓይኖች ለፈወሱ ጣቶች ሰላም እንላለን። ለመፈወሱ መተባበር ያሳሙትን ለኳሉ ጥፍሮችም ሰላም እንላለን። ቅዱስ ሩፋኤል የኩርቤሉ ግን ምትሆን መለኮታዊ ምስጢር የምትነግር ነህና የህይወት መልአክ የእጅ ሱሳን ብዬ እንደላ ስጠቶች አይኖቻችን ይዳስሱልን። አሜን። ለገዋት ከቅዱስ ሩፋኤል ወይ በመንታ ክናፍ ለተጌጡ ጎኖች ሰላም እንላለን። እንደ ሰብአዊ ፍጡር ምግብ ለማያሸረ ከርስም ሰላም እንላለን። ቅዱስ ሩፋኤል ከአላፍ መላእክት አለቆች አንዱ አንተንና ለፈላስፋ ለላሚ ልጅ በኑ ለኑህ ማይ አይ በምግብ ለፈላስፋው ለላሜ ልጅ ለኖህ የማይ አይንን በመጉደል ታማኝቱ እርግብ እንዳበሰረችው አንተም ይቅርታና ምሕረትን የምስራችን አብስረን። አሜን። ለልብ ከቅዱስ ሩፋኤል ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እንላለን። ስጋዊ ደግሞ አይነት እስከማዳን ሁልጊዜ ሀሳቡ ለሆነ ሀሳብም ሰላም እንላለን። ቅዱስ ሩፋኤል ፈጣን የህይወትና የማዳን መልአክ ነው። ንጉሱ ካራቀም በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዛ በፊት ለቀሲሱ ተገልጸህለታልና ለነዋይ ውስጥ ቅዱስ ሩፋኤል ሁኔታው ለማይመርመር ሰጣዊ ገንዘብ ሰላም እንላለን። ቅዱስ ሩፋኤል ከሰባቱ ቅዱስ ሩፋኤል ወይ ሰላም እንላለን። ከንፋስና ከሰል የተፈጠረን ብርትም ሰላም እንላለን። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ አንተንና የአቤል መስዋዕት ቅዱስ ሩፋኤል ዙፋን ፈት ክብር እንዳገኘ እኛም ምስጋናህን ጸሎት ምስጋና ምስጋናችን እና ጸሎታችንን ጸና ማዛ ፈጣሪ ዋጋ ይኑሮ። አሜን። ለአቋቄ ቅዱስ ሩፋኤል የነደሰን ዝናር ታጥቆ ለሚታየው ወገብ ሰላም እንላለን። አንድነት ግብር ለሚታየው አቋጽም ሰላም እንላለን። ቅዱስ ሩፋኤል ሆይ በረከት ልቦናችን የተገባልና እስራኤል ያዕቆብ ልጆቹን እጁን አመሳክሮ እንደባረከ አንተም ማህበራችንን ትባረክና አንድነታችን ታጽናቁበት ነው ወደ እኛ ና። አሜን። ለአብራክ ቅዱስ ሩፋኤል ለስግደት ላስተበርኩ ለተፈጠሩ ጉልበቶች ሰላም እንላለን። በሳስተረ ገዳ የሚፋጠኑ እግሮችም ሰላም እንላለን። ቅዱስ ሩፋኤል ወይ የትጉሃን ሐራ ሰማይ አለቃ እንደመሆን መጠን ታላቅ ባለግርማ መልአክ ነው። ብስት ሳራ በንጹህ ጣልጥ እስከሚያስጨንቃት መከራ እንደዳነች አቤቱ ባለ ማንነት ክብርን አሳየን። አሜን። ለሰኮና ቅዱስ ሩፋኤል ወይ ከደም ተረከዝ ልዩ ለሆነ ተረከዝ ሰላም እንላለን። ዳግመኛም ለእግር ጫማ ሰላም እንላለን። ቅዱስ ሩፋኤል ወይ እሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚራዳው እንዲሁም እኔን እኛን አገልጋዮችን
በዚችም ክፉ ብድራት የምከፈልባት ዕለት እርዳን። አጽአበ ከቅትር ፋይል ሆይ እሳታውያን ነገደ እሳታውያን ለሆኑ ጣቶች ቆጣጠፎች አንዲቷን ከሳኔ ላይ ሰላም እንላለን። ትሩፋይሎ እስኪ ይህን ነገር አስረዳም። ትጓረቅ ፍቅር ማዳ ውዴታ እንዴት ወደዱ መላእክት ስጋ ስረትን ለምን ፈለጉ? አሜን። ለቆም ከቅዱስ ትሩፋይሎ በመጠነ መላክ ለሆነ ቁመና ሰላም እንላለን። ዳግመኛም ስነ ጽላሉ ለሚያበራው መልክም ሰላም እንላለን። ቅዱስ ትሩፋይሎ ወይ ታምራትን የምታደርገንና ታምራቶችን እንነግራለን። ስለሆነም የነፍሳችንን ጠላት ነፍሳችንን የሚቃወሙን ዲያብሎስ አበጋዞች ጸብ ክርክ በጀምሩ ነፍሳችንን የሚቃወሙ የዲያብሎስ አበጋዞች ጠብ በጀምሩ ጊዜ በፊታችን ወድቀው ወድቀው ይቅሩ። አሜን። ና ና አቤ ወደኛ ና። ቅዱስ ሩፋኤል የልቦናችን ሀሳብ ትፈጽምልን ዘንድ ሊቃነ መላእክትን አስከትለ ወደኛ ና። ቅዱስ ሩፋኤል ወይ ለሁሉ ምሕረትን የምትሰጥ አንተ ነህ። በወሊድ ጊዜ ሰውንም የእንስሳት ዘመን ማጸን የምትፈታ አንተ ነህ። ጥልሃን ሙት ያስነሳል። ኦም ሰማያት ከላይ ከሰማያዊ ብ ጸቃን የሰማያት ጸሎት እንታሳደርግላቸው አንተ ነህ። ቅዱስ ሩፋኤል ወይ አንተ የድኩማን ኃይላቸው አንተ ነህና ምስጋናችን ጸሎታችንን ወደ ላይ ታሳደርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማልዳሃለን። ተወከፍከ ቅዱስ ሩፋኤል ወይ በችሎታችን መጠን ያቀረብንልህን ይህንንም ምስጋና እጅ መንሻ አቤቱ ተቀበለን። ተስፋ ቅዱስ ሩፋኤል ወይ ቅናት ምቀኝነት የሌለበት ባለጸጋ እንደመሆን ለአሁን ሁሉ ባለጸጋ ተደርገዋለና የማቴ ሰው ጆሮ ያልሰማው ዓይን ያላየውን በጎም ዋጋ ለእኛ ለወዳጆች ይስጠን። አሜን። አቤቱ የቅዱስ ሩፋኤል አምላክ ወይ ከመከራ ስጋ ከመከራ ነፍስ ሰውረን፣ ጠብቀን፣ ልጆቻችንን ጠብቅልን፣ ቤተሰቦቻችን ጠብቅልን፣ በያለንበት ወንድሞቼ እህቶቼ ማላቃቸውን ማቃቸውን ሁሉ ተጠብቃቸው፣ ከክፉ አደጋ ከክፉ ነገር ጠብቃቸው። ልስመናለም ኢየሱስ ክርስቶስ ወይ የእኛን ኃጢአት ሳትመለከት በቸርነት እዚህ ላደረስከን እናመሰግናለን። ይችንም ጸሎት የሚያዩ የሚመለከቱ ሰዎች ቤተሰቦቻቸውን፣ ልጆቻቸውን፣ ዘመዶቻቸውን እነሱንም ከክፉ ነገር ጠብቃቸው። አቤቱም መልአኩ ቅዱስ ሩፋኤል ጠብቃቸው። አጋዕዝተ ሥላሴ ጠብቁልን። ወንድሞቻችን ወገኖቻችን ጠብቅልን። አንተ አድንልን፣ እኛንም ጠብቀን። የታመሙትን በምሕረት ማር፣ ያዘኑትንም አጽናና። ቅዱስ መድኃኔዓለም ኢየሱስ ክርስቶስ ሆይ አንተ አጽናኝ ነህና አጽናኝ የሆነው መንፈስ ቅዱስን ላክልን፣ ይቅር በለን ማረን። እንደ ኃጢአታችን እንደ በደላችን ሳይሆን እንዳንተ ቸርነትን እንዳንተ ይቅርታ ይደረግልን። አሜን። ቅዱሱ አባት ሆይ አንተ ይቅርታና የምሕረት አምላክ ነህ። ወንድሞቼን እህቶቼን የሚያላቃቸውን የማያውቃቸውን ወገኖችን ሁሉ በሀገር ቤትም በተለያየ ቦታ በስደት የተበተኑትንም ሁሉ ጠብቅልን። አቤቱ ቅዱስ እግዚአብሔር ሆይ ለሕዝባችን ፍቅር ስንት ዘመን አብሮ ተፋቅሮ አብሮ ተሳስሮ በተጋምሎ የኖረ ሕዝብ የሚያጣላ ክፉ ጠላት በጌታችን በኢየሱስ ክርስቶስ ስም ከወገናችን መሀል ወንድሞቼ ሆኖቼ በኢትዮጵያ ውስጥ ይውጣ፣ ይሰደድ። ይሄ ክፉ ጠላት ነው እና ህዝቦችን የሚያባለው በጌታ በኢየሱስ ክርስቶስም በማንም አልፈርድም። ጠላት ነው የሚጫወትብንና ጌታችን ኢየሱስ ክርስቶስ ሆይ እኔ ስራዬ መጸለይ ብቻ ነው። ህዝቡን ያድንልኝ፣ ሰላም ያርገን፣ ኢትዮጵያ ሰላሟን ያብዛልን፣ መሪያችንም ይጠብቅልን። እግዚአብሔር ሆይ አንተ ህዝቧን፣ መሪዋን፣ ሁሉንም ወገን እያንዳንዱን ግለሰብ በያለበት ቦታ ጠበቅ። ማንም በማንም ሳይለይ በአንድ ላይ ጠበቃቸው። ቅዱስ መድኃኒዓለም ኢየሱስ ክርስቶስ ሆይ ይቅርታና የምሕረት አምላክ ነህና በይቅርታና በምሕረት ማረን፣ ይቅር በለን። አባቴ እኔ ደካማ ኃጢአተኛ ነኝና እውቀትም ጥበብም የለኝምና ጥበብ አንተ ስለሆንክ አቤቱ ማረን፣ ይቅር በለን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። የሉል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ነው። ተባረከ ጸጋን የተሞላሽ ደስ ይበል እግዚአብሔር ከአንቺ ጋር ነው። ከተወደደች